آمين. የዘላለም አምላክ ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። እግዚአብሔር ሆይ እናከብርሃለን፣ ከፍ እናደርግሃለን። አንተ ብቻ የምትመለክ አምላክ ነህ። አንተ እንሰግዳለን፣ ለአንተ እናመልካለን። እግዚአብሔር አምላክና አባት ሆይ በአንተ እንኖራለን። አባት ሆይ ማንም ሊቀርብህ በማይችል በላይ በአርያም የምትኖር አቤቱ በፊትህ በፍርሃት አለን። እግዚአብሔር አምላክና አባት ወይ በፍቅር ጠርተህ በፍቅር ስበህ አምላክና አባት ወይ ልጆችህ ያደረግከን አንተ ነህ። አምላክና አባት ወይ ዛሬም ኃጢአትን ስናደርግ በደልን ስንበድል ይቅርታና ምሕረት ስለበዛልን እናመሰግንሃለን። እግዚአብሔር ሆይ በፊትህ በመልካምነት እንድንታይ ያረክ አንተ ነህ። እግዚአብሔር አባት ወይ በቅድስና እንድንመላለስ በቅድስና እንድንኖር ከአንተ የሆነውን የቅድስናህን ባህሪ ተካፋዮች እንድንሆን አባት ወይ ስለወደድክ ደግሞም በቃልህ ዕለት ዕለት ስለምጠራን እናመሰግንሃለን። አሁንም ስለተጠራን ጌታ እግዚአብሔር ሆይ በኃይልህ ስለጠራሃን በፍቅር ስለጠራህን እናመሰግንሃለን። ከኛ የሆነ አንዳች ነገር የለም፣ ሁሉ ከአንተ ነው። ክብሩን ሁሉ አንተ ውሰድ። እግዚአብሔር አባት ሆይ በዚህ ያሉ ወገኖቼ ሁሉ እግዚአብሔር አምላክና አባት ሆይ ከጥሪህ የተነሳ ወደ ክብርህ እንዲመጡ እግዚአብሔር ሆይ መጠራታቸውን እንዲያውቁ መጠራታቸውን እንዲያስተውሉ እግዚአብሔር ሆይ በፍቅር ውስጥ ደግሞ እንዳሉ በማይነጥፍ በማይጠፋ የእኛ ማንነት በማያይ በዛ ሕይወት ውስጥ እንዳሉ ጌታ እግዚአብሔር ሆይ ለልባቸው አንተ ተገለጥ። ጌታ እግዚአብሔር ሆይ የጠራህን አንተ ነህ፣ ምትባርከንም አንተ ነህ፣ በቃልህም ስሙላንም አንተ ነህ። እግዚአብሔር ሆይ በፊትህ መተናል ለተናጋሪው መንፈስ ቅዱስ እግዚአብሔር አባት ወይ በመንፈስህ የሚናገርበትን ጥበብ የሚናገርበትን ኃይል ለሚሰማ ሁሉ ደግሞ እግዚአብሔር ሆይ የምናስተውልበትን ጌታ እግዚአብሔር ሆይ የውስጥ ልባችን የሚፈወስበትን አምላክና አባት ሆይ እንድታደርግልን የስጋና የደም እውቀት ጸጥ እንዲል አንተ እንድትናገር ጊዜውን ሰጠን። እግዚአብሔር መንፈስ ቅዱስ ሆይ አስተምረን፣ ወደ እውነት ምራን፣ አቅጣጫ አሳየን፣ አጽናናን፣ አበርታን። በምሕረትህ አይኗ ጌታ እግዚአብሔር ሆይ ወደ ክብርህ አምጣን። ስላረክልን፣ ስለሰጠን ስለዚህ ሰዓት እናመሰግንሃለን። ክብር ሁሉ ለአንተ ይሁን። በምትወደው ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘውትርም ለዘላለሙ አሜን። እስከ ኔክስት ዊክ እግዚአብሔር ቢፈቅድ እንጨርሳለን ብለን እናስባለን። አሁን የሚቀሩን የምንጠቀልላቸው ነገሮች አሉ። አሁን በቅድስና እንዴት እንኖር የሚለው ባለፈው ሳምንት እያየን ያለነው ነው። ምክንያቱም ቅድስና የነፃነት ሕይወት ነው ስንል ብዙ ነገሮችን አይተናል። ሰው ሞር አዩኝ አላዩኝ በሚል ህይወት ውስጥ መኖሩ በራሱ በእስር መኖሩ ነው። አንድም እረፍት አይሰጠው። ሰው ኃጢአትን ሰርቶ እረፍት አይሰጠው ማለት ምክንያቱም ውስጡን በጣም ውስጡ ይጨነቃል። ብዙ አይነት ኃጢአቶች አሉ። የትኛውንም አይነት ኃጢአት ብናደርግ ውስጣችን ይረበሻል። ሁለት አይነት ነገሮች አሉ። ወደዚህ ወደ እንዴት በቅድስና እንኖር የሚለውን ከመቀጠሌ በፊት አንድ እንድትይዙልኝ የምፈልገው ሁለት ነገሮች አሉ። ውስጣችን የሚያስጨንቁን የሚመስሉ የሚመጡ በልባችን ውስጥ የሚገቡ ነገሮች አሉ። የመጀመሪያው ውስጣችን
የሚጨነቅ ይመስላል። ነገር ግን ወደ ህይወት እንዲመጣ የመንፈስ ቅዱስ በውስጣችን የመንፈስ ቅዱስ መውቀስ ወይም ወቀሳ ይኖራል፣ ኃጢአትን በምናደርግ ጊዜ ማለት ነው። ምክንያቱም የእግዚአብሔር ቃል አባት ልጁን ይቀጣል ነው የተባለው አይደል? የማይቀጣ ልጅ ዲቃላ ነው የተባለው። ስለዚህ እኛ ደግሞ ዲቃላ አይደለንም አይደለ? የእግዚአብሔር ልጆች ነን። እንግዲህ የእግዚአብሔር ልጅ ካልሆነ የእግዚአብሔር ልጅ በመሆን ነው ቤተሰብ መሆን የሚቻለው። ስለዚህ የእግዚአብሔር ልጅ ካልሆነ የተወለደው፣ ምክንያቱም አባት ልጁን ይገስጻል ነው የተባለ አይደል? አባት ልጁን ይቀጣል። የማይቀጣ ልጅ፣ የማይገስጽ ልጅ ዲቃላ ሊሆን ይችላል። ስለዚህ እግዚአብሔር አባቱ አይደለም። እንግዲህ አባቱ ካልሆነ እንግዲህ እናትየው ከየት እንዳመጣች እንግዲህ መጠየቅ አለበት ማለት ነው። እና ይሄ የሚያሳየው ምንድን ነው? እግዚአብሔር በመንፈስ ቅዱስ አማካይነት በተጠመቅንበት ልጅነት በመንፈስ ቅዱስ አማካይነት በውስጣችን የሚወቅሰው ነገር አለ። ለዛ ነገር አንተ አልተጠራህም፣ ለዛ ነገር አትመጥንም የሚል የወቀሳ ሀሳብ የሚያመጣበት መንፈስ ቅዱስ የሚያመጣበት አለ። ሌላው ደግሞ ዲያብሎስ ራሱ በልባችን ውስጥ ያሰራና መልሶ ራሳችንን ደግሞ እንድንወቅስ ያደርጋል። ያ ወቀሳ የሚመልስ ወቀሳ አይደለም። የዲያብሎስ ወቀሳ የሚመጣው ያለምንም ኃይል ነው። ገባችሁ? መንፈስ ቅዱስ ሲገስጽ ንስሐ ለመግባት የሚያነሳ ሀሳብ ጭምር ነው የሚያመጣው ወደ ልባችን። ዲያብሎስ በሚወቅስበት ጊዜ ግን የማትረባ ነው የሚለው። ስለዚህ ምንድን ነው እኔ የማስበው፣ እኔ በቃ የማልለወጥ ሰው ነኝ ብዬ ተስፋ እንድቆርጥ ነው የሚፈልገው። እና እያንዳንዱን ነገር ያሰራና መልሶ አንተ ክርስቲያን ነህ የሚል ሀሳብ በውስጤ ያመጣል ማለት ነው። እና እነዚህን ነገሮች መለየት አለብን። እነዚህን ነገሮች የምንለየው አሁን እየተማርነው ባለነው ነገር ራሱ የምንለየው አሁን እየተማርን ባለነው ነገር ከዚህ ሶስት ሀሳቦች ጋር ሌላ ሶስት ሀሳቦች ማለት የምንቀደስበት ይሄ እንዴት እንቀደሳለን የሚለው የራሳችን እኛ እንትን የምንለው ነገር ሲሆን ከኛ የሆነው ነገር ደግሞ ኃይል ሆኖ በእኛ ውስጥ ሊሰራ የሚችለው ነገር ደግሞ አሉ። ሌሎች ነገሮች ከዚህ በፊት የተማርናቸው ናቸው፣ እንደ ክለሳ ይመጣሉ። አሁን እዚህ ቦታ ላይ የሚገቡ ነገሮች ናቸው። እንግዲህ የመጀመሪያው ነገር ምንድን ነው? መታዘዝ ነው ብለናል። ለእግዚአብሔር መታዘዝ አለብን። ምክንያቱም በትእዛዝ መልክ የተቀመጡትን ነገሮች እዛ ኤፌሶን ምዕራፍ 4 እና ኤፌሶን ምዕራፍ 5 ባለፈው ሳምንት አንብበናል። እግዚአብሔር ያዘዛቸው ነገሮች ናቸው። ድኛለሁ ብሎ መቀመጥ አይቻልም፣ ነውር ነው። የእግዚአብሔር ቃል ስለተነገረ እግዚአብሔር በቃሉ የተናገረበት የራሱ የሆነ ምክንያት አለው፣ ለሰዎች ባይገለጥ እንኳን። ስለዚህ አንድ እሱ ነው። ሁለተኛ ደግሞ መታዘዛችን ማመናችንን የሚያሳይ ነው። አያችሁ፣ እግዚአብሔር እንዴት ነው ማመናችሁን በእናንተ ውስጥ ማመናችሁን በሰዎች ዘንድ እንዲታወቅ የሚያደርገውና ማመናችሁን ሰዎች ሊያውቁ የሚችሉበት መንገድ ምንድን ነው ያላችሁኝ እንደሆነ ሐዋርያው ያዕቆብ ነው ያለው ነገር ነው። ምክንያቱም በፍቅር ካልተገለጠ በስራ ካልተገለጠ የሞተ ይሆንባችኋል እምነቱ። ስለዚህ እምነቱ ስለሚሞት ነው የምትጠየቁት እንጂ ስላልሰራችሁ በእናንተ ስራ ነው የምትጸድቁት ብሎ አይደለም። ከዛ ይልቅ ግን ሰዎች ለእግዚአብሔር የሚመጥን የእግዚአብሔር ነኝ ካሉ እግዚአብሔርን ሊመስሉ ይገባል። ባለፈው ተነጋግረናል አይደል? እርሱን እንድንመስል እንደተጠራን እርሱን የምንመስለው ደግሞ በምንድን ነው አለን? ወደዚህ እንግዲህ ወደዚህ ሶስቱ ሀሳቦች የመጣንበት ትልቁ ምክንያት እሱ ነው። እርሱን የምንመስልበት ምክንያት እርሱን የምንመስልበት መንገድ ምንድን ነው አለን? ምክንያቱም የልጁን መልክ እንዲመስሉ ነው የተባለው አይደል? የልጁን መልክ እንዲመስሉ ነው የተባለው። ትዝ ይላችኋል እዛ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ሰውን በመልካችን እንደ ምሳሌያችን እንፍጠር ያለው እርሱን የሚመስል
እንፍጠር አለ። እንግዲህ በምንድን ነው ያ የሰው ልጅ የሚፈጠረው? የሰው ልጅ ሕያው የሆነ መጀመሪያ ይኖረው እንጂ መጨረሻ እንዳይኖረው አድርጎ እግዚአብሔር በቃ የፈጠረው። ልብ አድርጉ፣ እግዚአብሔር በመልክና በምሳሌ ሲፈጥረው በመልኩ ያለው ምንድን ነው? እግዚአብሔር እንደምታውቁት ሕያው አምላክ ነው አይደለም እንዴ? ሕያው አምላክ የሆነ አምላክ የሚሰራው ወይም የሚፈጥረው እርሱን የሚመስል አሁን እርሱን የምንመስልበት ነገር ምንድን ነው ያለን እንደሆነ ከቅድስናው ተካፋዮች እንድንሆን እኛን የሚመስል ካለ እኔና አንተ አንድ እንደሆነ እነዚህ ደግሞ አንድ እንዲሆኑ ብሎ ክርስቶስ ሰው ከወደቀ በኋላ የጸለየው ጸሎት እርሱ ሊጠራው የመጣውን ያሰበውን የሰውን ልጅ ሊጠራው ወደ ራሱ ክብር ሊያመጣው ምድር ላይ እንዳለ የጸለየው ጌታችን መድኃኒታችን ኢየሱስ ክርስቶስ ማለት ነው። ስለዚህ አሁን የእርሱን መልክ የሚመስል ስለሆነ የተፈጠረው። በአጋጣሚ ግን የተፈጠረው ሰው ያው እንደምታውቁት ኃጢአት ሰርቶ ከእግዚአብሔር ተለይቷል። በምኑ ነው የተለየው? በመንፈሱ። ልብ አድርጉ፣ ስጋ ነፍስ መንፈስ የሚባል ነገር አለ። በመንፈሱ ተለየ። በበላ ጊዜ ትሞታለህ ነው የተባለው አይደል? አዳም በበላ ጊዜ ሞተ እንዴ? በስጋ አልሞተም። ስጋና ነፍስ እኮ አልተለያየም። ነገር ግን መንፈሱ ከእግዚአብሔር ስለተለየ አዳም ሞተ ተባለ ማለት ነው። ስለዚህ ከእግዚአብሔር ጋር ተለያይቷል። አሁን ያንን ሐሳብ በምን አመጣው? በዚህ ኤፌሶን ላይ ያመጣውን ነገር በጌታችን በመድኃኒታችን በኢየሱስ ክርስቶስ አዲስ ፍጥረት እንደሆነን ተነገረን ማለት ነው። አዲስ ፍጥረት እንደሆነን የተነገረን ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙ ገዝቶን ሌላ አይደለም። እንደገና ተፈጠርን ሲል አሁን መፈጠር ማለት በመልካችን እንደምሳሌያችን ንፍጠር ያለውን አይነት የመጀመሪያውን አዳም ከስር መሰረቱ ፈጠረ ማለቱ አይደለም። ነገር ግን ያ ሰው አሮጌው ሰው የጠፋው ሰው ከእግዚአብሔር የተለየው ሰው የሞተው ሰው ምን ሆኖ እንዲነሳ ነው? ሕያው ሆኖ እንዲኖር እግዚአብሔር አምላካችን ፍቃዱ ሆነ። ስለዚህ አሁን ሕያው ሆኖ እንዲኖር ካረገ በማን ፈጠረው ማለት ነው? በክርስቶስ ኢየሱስ እንደገና አዲስ ፍጥረት ሆኖ ተገኘ። እዚህ የኤፌሶ ምዕራፍ 4 ላይ ባለፈው ያነበብነው ቁጥር 24 ላይ ምን አለ? በአእምሯችሁ መንፈስ ታደሱ፣ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። እንደማን ምሳሌ የተፈጠረውን? እንደ እግዚአብሔር ምሳሌ የተፈጠረውን። ልብ አድርጉ፣ አሁን አዲሱ ሰው ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ። እንደ እግዚአብሔር ምሳሌ የተፈጠረው ማን ነው? አሁን እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ሲል አሁን ጌታችን ስለ ጌታችን ነው የሚያወራው አይደል? ነገር ግን ጌታችን እንደ እግዚአብሔር ምሳሌ የተፈጠረ ነው ወይ? እርሱ ፈጣሪ አይደለም ወይ? እርሱ አምላክ አይደለም ወይ? ግን እንደ እግዚአብሔር ምሳሌ አለው። እንግዲህ ልብ አድርጉ፣ እዛ የኦሪት ዘፍጥረት ምዕራፍ 1 ቁጥር 26 እንደ ምሳሌያችን እንፍጠር ያለው ያ ምሳሌውን የሚመስለው ቅድስናውን ያጣው መንፈሱን ያጣው ከእግዚአብሔር የተለየውን ሰው ማምጣት ስላለበት ነው። ስለዚህ እንደ እግዚአብሔር ምሳሌ የተባለው አዳም ከኛ እንዳንዱ ሆነ ተብሎ በኦሪት ዘፍጥረት ምዕራፍ 2 እንደተገለጠ ማለት ነው። ከኛ እንዳንዱ ሆነ ሲል ከወልድ ከመንፈስ ቅዱስ ከሶስታችን አንዳችን ወልድ እንደሆነ ያቱን ወልድ የሰውን ልጅ ስጋ እንደተዋሃደ፣ ስለዚህ የእግዚአብሔር መልክ ወደ ራሱ መልክ እንዲያመጣው ክርስቶስ የሰውን ልጅ ተዋሃደ ማለት ነው። ስለዚህ የሰውን ልጅ ሲዋሃድ ወደ ራሱ መልክ ሊያመጣ እንግዲህ አሁን እንደ እግዚአብሔር ምሳሌ የተባለው ቅድስናውን ይመስል ዘንድ ነው። አዲሱን ሰው ልበሱ ተባለ። ስለዚህ ያ አዲሱ ሰው ክርስቶስ ሆነ ማለት ነው። እና እንደ እግዚአብሔር ምሳሌ የተፈጠረውን ማንነቱን በዛ በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ያጣውን ነገር አሁን እንዲመለስ አደረገ። በጣም ጥሩ። ስለዚህ አሁን መምሰሉ በምንድን ነው ያለ እንደሆነ በመታዘዙ ነው። ለምን ክርስቶስ አባቱ ምን ብሏል? ታዟል። በእርግጥ የሚታዘዝ አምላክ ነው ወይ?
የሚለው ጋር ስትመጡ መልኮት ጋር አትመጡም። ይሄ ሁሉ ጉዳይ ምንድነው ያላችሁ እንደሆነ የሰው አጀንዳ የኔና የናንተ አጀንዳ ዓለም ሁሉ የተነጋገረበት ዓለም ሁሉ ርዕስ ያደረገው ክርስቶስ እንዲህ ነው ክርስቶስ እንደዛ ነው ብሎ ዓለም ሁሉ የሚነጋገርበት ጌታ አጀንዳ ወኔና እናንተ ነን። ስለዚህ እርሱ ስለኔና ስለናንተ በከፈለው ነገር ነው ዓለም የሚቀበለው ይቀበለዋል፣ የማይቀበለው አይቀበለውም፣ የሚያምነው ያምነዋል፣ የማያምነው አያምነው። ለአንዳንዱ እንደ ታሪክ ይሆንለታል፣ ለአንዳንዱ ህይወት ይሆንለታል። እግዚአብሔር ይመስገን ለኔና ለእናንተ ግን ህይወት። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እኔና እናንተን ወደ እግዚአብሔር ክብር ለማምጣት ያልታዘዝነውን እኛን አትብሉ ታብለን የተላለፍንበትን እኛን እርሱ በመታዘዝ ምን አደረገው? አለመታዘዝን ሸፈነ፣ አለመታዘዝን ዘጋ። ክብር ለእግዚአብሔር ይሁን። ስለዚህ በእርሱ ውስጥ ተደብቀን አለመታዘዝን ተምረናል፣ አለመታዘዝን ትተናል። ምክንያቱም እሱ አለመታዘዝን ዘግቷል ብሏል አይደለም እንዴ? ስለዚህ በእርሱ ውስጥ ሆነን እንዴት አልታዘዝም ልንል እንችላለን? ሰው በክርስቶስ ሆኖ እንዴት አልታዘዝም ሊል ይችላል? አይችልም። ስለዚህ አሁን ወደ እርሱን እንደ እግዚአብሔር ምሳሌ ተፈጠሮ ነው የተባለው እርሱን እንድንመስል የመጣንበት ሀሳብ ምንድን ያለ እንደሆነ ቅድስና ነው። ይሄ ቅድስና እንዴት ይመጣል ያለን እንደሆነ እግዚአብሔርን በመታዘዝ። ምክንያቱም የእግዚአብሔር ቅድስና አስቀድሞ ምን ብሏል? መጥቷል ወደና ወደ እናንተ አይደለም እንዴ? መሰረት አለ። በሱ ምንም ድርድር የለም። አሁን የኛ ቅድስናችንን መኖር ነው። ገባችሁ? አሁን ያለቀውን ነገር ነው የምንኖረው እኔና እናንተ። ከዚህ ነገር ጋር ተካፋይ ስለሆንን ማለት ነው። እግዚአብሔር የማያውቀን በዚህ አይነት ውበትና ህይወት ውስጥ ከሌለን ነው። ነገር ግን በዚህ አይነት ውበትና ህይወት ስንታይ እግዚአብሔር ማወቅ አይደለም ለእኔና ለእናንተ ሽልማትን አዘጋጅቷል። ስለዚህ በምድር ወገኖቼ የደከምነው ሁሉ ድካማችን በከንቱ አይቀርም። የደከማችሁ ሁሉ ድካማችሁ በከንቱ አይቀርም። ጌታ ሰው አይደለም፣ እግዚአብሔር ሰው አይደለም፣ አያስቀርም። ያከናውነውን በእግዚአብሔር ፊት በእግዚአብሔር ቤት በሰዎች ዘንድ በየትኛውም ቦታ ያደረግነው መልካም ነገር አይቀርም፣ ሽልማት አለው። ነገር ግን ያ ነገር ከዘላለም ህይወት ጋር የሚገናኛለን። የዘላለም ህይወት በደሙ ተሰጥቷል፣ በደሙ ተከፍቷል። አሁን በተከፈተ ነገር ላይ ሰዎች መመላለስ አለባቸው። ለምን? እርሱ ከኛ ጋር ስለሚኖር። እሱን እናየዋለን፣ እሱን ነጥብ እናየዋለን። ስለዚህ አሁን በመታዘዝ ውስጥ ታዲያ እንዴት እንታዘዝ? እሱማ ይገባናል። መታዘዝ እንደሚገባንማ እናውቃለን። እንዴት እንታዘዝ? አሁን እኮ ዋናው ነገር እኮ እሱ እኮ ነው። አቅም እኮ ነው የጠፋው ያላችን እንደሆነ አቅሙማ ያ ነው ብዬ ነግሬያቸዋለሁ። አቅሙን ሁለተኛውን ክፍል አየነው። ጸጋው አለን። በጸጋው ተዘጋጅቶልናል። አቅሙ እሱ ነው። አሁን ጸጋው እንዴት እንደሚያንቀሳቀስ ይሄ ሶስተኛውን ክፍል ካየን በኋላ በሚቀጥሉ ሶስት ሀሳቦች ጸጋው እንዴት እንደሚንቀሳቀስ እናያለን ማለት ነው። አሁን በጸጋው አለን። ባለፈው ያው ቲቶ ምዕራፍ 2 ቁጥር 11 እህታችን ጸጋ እንዳስታወሰችን ቲቶ ምዕራፍ 2 ቁጥር 11 ላይ አንብበነዋል። እነዛን ያነበብነው ነገር ዝም ብሎ የተጻፈ ነገር አይደለም ወገኖቼ። በነገራችን ላይ የእግዚአብሔር ቃል ዝም ብሎ አልተጻፈም። የማይሰራ ቃል አይጻፍም። እግዚአብሔር ይሰራል። ስለሚሰራ ስራ ላይ ነው። ቃሉ ይለውጣል። ቃሉ በሁለት በኩል የተሳለ ሰይፍ ነው ተብለናል። ቃሉ ጅማትን ቅልጥብን እስኪለይ ድረስ የሚሰራ ነው። ስለዚህ ይሄ ቃል ዝም ብሎ አልተነገረም። እዚህ ቲቶ ምዕራፍ 2 ቁጥር 11 ላይ ምን አለ? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። አሁን ጸጋ አለ ማለት ነው። ስለዚህ ጸጋ አለ ማለት ነው። ይሄ ጸጋ ምን ተብሏል? ተገልጧል። ማንንም የሚያድን? ሰዎችን ሁሉ የሚያድን።
ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ስለዚህ ይሄ ጸጋ ምንድን ነው አለ? ተመልከቱ። ይሄም ጸጋ አለ ኃጢአተኝነትንና ዓለማዊ ምኞትን ክደን ማለት እንድንክድ ያደርጋል ማለት ነው። ኃጢአትን ዓለማዊ ምኞትን የሚያስክድ ኃይል አለው ማለት ነው ይሄ ጸጋ። የተባረከውን ተስፋችን እርሱም የታላቁን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን አለ። የዚህ ሁሉ ትምህርት ማሰሪያ ይሄ ነው ወገኖቼ። ፍለጋውን መከተል ተከትለ ነው የልንደርስ ነው ያላችኝ እንደሆነ እርሱን ልንወርስ ነው። እርስት ብቻ መሰላችሁ እንዴ? ቦታ እኮ አይደለም፣ እርሱን መውረስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የእሱን ክብር መገለጥ አለ እየጠበቅን ራሳችን በመግዛት አለ ራሳችን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረን አለ። ምኑ ነው የሚያስተምረን? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ፣ የተገለጠው ጸጋ። ዓለማዊ ምኞትን ክደን የተባረከውን ተስፋችን እርሱም የአምላካችንን መገለጥ ነው የተባለው። ስለዚህ መገለጡን ስንጠብቅ ምን እያደረግን ነው የምንጠብቀው ማለት ነው? ራሳችንን በመግዛት ኦኬ። ተመልከቱ፣ ስንጠብቀው አሁን እየጠበቅነው ነው አይደል እንዴ? ጌታችን ሄዷል፣ እመጣለሁ ብሎን ሄዷል። ሊመጣና ሊወስድን እየጠበቅነው ነው። አሁን በጥበቃ ውስጥ ያለን ሰዎች ምን አይነት አኗኗር፣ ምን አይነት ህይወት መኖር እንዳለብን መንፈስ ቅዱስ መጥቶ አሳወቀን። እሱ እኔ እስክመጣ መንፈስ ቅዱስ ከእናንተ ጋር ይሆናል አለን። ክብር ለእግዚአብሔር ይሁን። እንዲሁ አልተተውንም። እናንተ የዚህ ሳምንት ዳሽቦርዳችሁ ላይ የምትጽፉት እንዲሁ አልተተውኩም ብላችሁ ጻፉ ፕሊዝ። እግዚአብሔር እንዲሁ አልተወንም፣ እንዲሁ አልተተውኩም። ይመጣል አምላኬ ሊወስደኝ፣ ቀጠሮ አለው ቀጠሮ አለን፣ ከኔ ጋር ቀጠሮ ይዟል ብላችሁ ጻፉ። ይሄ የእግዚአብሔርን ክብር መገለጥ እንድንጠብቅ ሲያደርግ ራሳችንን በጽድቅና በቅድስና እንድንኖር የሚያደርግ ኃይልን የሚሰጥ ነገር ነው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ እንደምታውቁት በየትኛውም ሰዓት ሊመጣ ይችላል። ሌባ ቤታችሁ በየትኛው ሰዓት እንደሚመጣ ስለማታውቁ ማለት ነው። ስለዚህ ልክ ጌታችንም እንደዛው ነው አመጣጧል። ወገኖቼ እየተማርን ሊመጣ ይችላል። ተምረን ከጨረስን በኋላ ሊመጣ ይችላል። ወደ አልጋችን ስንሄድ ሊመጣ ይችላል። አልጋ ውስጥ ገብተን ሊመጣ ይችላል። ምንም እናውቀው ነገር የለም። ስለዚህ ዋስትና የተሰጠን አንድ ነገር አለ። ምን? እመጣለሁ ወስዳችኋለሁ ነው። ስለዚህ አሁን ሊመጣ ያለ ሙሽራ ሙሽሪት ዝም ብላ አትጠብቀውም። ተውባ ተዘጋጅታ ትጠብቀዋለች። እመጣለሁ ያለ ሙሽራ ሙሽሪትን ሊወስድ የሚመጣ ሙሽራ በሰርጓ ቀን ሊወስዳት በሚመጣ ቀን ዝም ብላ ትውላለች? እንዲህ አትውልም። እንደሚመጣ ታውቃለች። ቀጠሮ ተቀጥሯል። ቀነ ቀጠሮ አለ፣ የሰርጓ ቀን አለ። አንዲት ሴት በዚያ ቀን ሙሽራው መጥቶ እንደሚወስዳት ልክ ምሳ ሰዓት ስድስት ሰዓት ላይ እመጣለሁ ካላት እመጣለሁ ካላት 12 ኦክሎክን ከመድረሱ በፊት ራሷን አዘጋጅታ ትጠብቀዋለች። ይሄ ሙሽራ ግን በየትኛው ሰዓት እንደሚመጣ አይታወቅም። ስለዚህ ሁልጊዜ ተዘጋጅቶ መጠበቅ አለበት። ጌታችን እመጣለሁ ወስዳችኋለሁ አለ። ለእኛ ስፍራ እያዘጋጀ ነው። በላይ ወገኖችን ለእኛ ስፍራ እያዘጋጀ ነው። እኔ የሚገርመኝ ምን እንደሆን ታውቃላችሁ እንዴ? ዓለምን የፈጠረ ይሄ ጌታ በስድስት ቀን ዓለምን ፈጥሮ ሰማይና ምድርን በውስጧ ያሉትን ሁሉን ነገር ፈጥሮ ሲያበቃ ምን ነው የኛ ጉዳይ እንዲህ አዘገየው? ምን አይነት ቦታ ቢሆን ነው ብላችሁ ጠይቃችሁ አታውቁም? እንደው ይሄ ቦታ ምን አይነት ቦታ ቢሆን ነው? እኛ እኮ በምድር እኮ የሆነ ነገር እኮ
يهون عند هنس أسي سرا كوكي زي مفاجو وي ينسون لمسرات جنزب كتفانو ويك أو كتفانو أنا بدل زادت مو بتأكل جوهنا نقدر سيهون نو مارسنا بتأكل أنا كاتي بتروني تاس سرا مارسنا يلين نين نان تجيتا من دم ما يقول لور قطع يوش ذا جن جيتا يوس كزاري درس على ما تبي تسرع إنه يني أقول ده كبر لك زابيري هون مني مسألة شو أنا إن أنا أنت سكن السرع كونه هنساو بمدر يالله شو بيتا كريستيان تسر تسطلق بس ما يالله شو بمدر بمدر عينة تكون إتاي السماء بيتا كريستيان تسرع لك كبر لك زابيري هون سلزي قول لا توي مش الرشاو ولا يسدرس جيتا يمتع سلزي إن سكن تسر تنسكن سكن تسر أقولكم من السرعة كونيانا يتسرع لو منقصت كونيا كانوا منقصت منقصت سبعة ومكاكلا شو داس كوني توارو سهولو ولا نساس كم ملص نساس كم أدرس ودوس لنا أنت تاجسان يا ديتا يا زجاجة مي مسلو على زجاجة ما يتسرع نوع منقصت يتسرع كونا وقنا شيء لين داي مسلاش أرسو يا مي فلقو إني أسون عند النور سو እግዚአብሔር ስሙ የተመሰገነ ነው። ስለዚህ አሁን ይሄንን ጸጋ ይሄንን ጊዜ ምን እግዚአብሔር ክርስቶስን መገለጥ ምን ጠብቀው ራሳችንን በመግዛትና በጽድቅ ተባለ እግዚአብሔርን በመምሰል ተባለ በመታዘዝ። ስለዚህ በመታዘዝ እግዚአብሔርን በመታዘዝ ልንጠብቅ የምንችልበት ኃይል ምንድነው ያለ እንደሆነ ጸጋው ነው ይላል እግዚአብሔር ቃል። እግዚአብሔር ስሙ የተመሰገነ ነው። ስለዚህ በጸጋው ኃይል እግዚአብሔርን እንጠብቃለን። በጸጋው ኃይል እሺ፣ ሁለተኛውን ጥቅስ እንየው። የሰጠኋችሁ ምንድን ነው? ሌላው ጥቅስ ዕብራውያን 4 ዕብራውያን ምዕራፍ 4 ቁጥር 16 የሚያነብልኝ ሰው አለ? አለ ማንበብ ይችላል? እሺ እናቴ ቆሽ اوكي ابراهيم رافارت قدراسترا فدست بكابير سمان بارلو انجدي مراتن اندنك ابل يميس فلغانم جيزي يميردان انس اقا اندناغين ودس اقا وزوفان بامنت انقرب እሺ ቃል የታሰማን እግዚአብሔር ይባርክሽ። ከቁጥር 14 ጀምሮ እንግዲህ የሚለው ሐሳብ አሁን እንግዲህ የሚለው ሐሳብ ለምን መጣ ያለ እንደሆነ እንግዲህ የሚለው አነሳሱ ከላይ የገለጠው አንድ ነገር አለ ማለት ነው። እና ያ ከላይ የገለጠው አንድ ነገር እንግዲህ የሚለውን ሐሳብ ያብራራዋል። ስለዚህ አሁን ምንድነው እንግዲህ የሚለው ነገር የመጣበት ምክንያት ምንድነው ያለ እንደሆነ እንግዲህ ከላይ ጀምሮ እንግዲህ እያለ ይመጣል። በጣም የሚገርማችሁ ሶስት እንግዲህዎች አሉ። እነዚህ ሶስቱ እንግዲህ የመጡበት ትልቁ ነገር ምንድነው? ስለኛ የሆነ ወደ ረፍቱ የምንገባበት እግዚአብሔርኛን የሚቀድስበት እግዚአብሔርኛን የሚያይበት በቃ ወደ ረፍቱ እንድንገባ የሚያረግበትን ነገር ነገረን እየነገረን መጣ እየነገረን መጣና እግዚአብሔር አለ በሁሉ ነገር እንደገና አዲስ አድርጎ በክርስቶስ እንደገና ደግሞ ሁሉን እኛን በርሱ በትበርሱ መልክ ከሰራን በኋላ መታዘዙን ሊያሳይ የክርስቶስን መታዘዝ ሊያሳይ ከፍ አድርጎ ሊያሳይ ቁጥር 8 ላይ ቁጥር 11 ላይ ወስዳችሁ እንግዲህ ብሎ ጀመረው። እንግዲህ እንደዚያ እንደ ዓለም መታዘዝ ምሳሌ ማንም እንዳይወድቅ ምክንያቱም ያ ዓለም መታዘዝ ተዘክቷል እንደ ምሳሌ እንደ ጥላ ሆኖ ተዘክቷል ባሪውጌው ማንነት ማለት በአዲሱ ማንነት ግን ይሄ ነገር የተለየ ነው የተቀየረ ነገር ነው። ስለዚህ
ወለፍለፍቱ ለመግባት እንትጋ የተባለው ያ ባለመታዘዝ ያለፈው ምሳሌ ትተን በመታዘዝ ያለውን እንድንታዘዝ የሚያስችለውን ነገር ወደዚህ ነገር እንምጣለ። አሁን እዚህ ቁጥር 12 ላይ ያለውን በኋላ አገልጥላችኋለሁ። የሚቀጥሉ 3 ነጥቦችን ሳመጣ እነሱ የሱን ሐሳብ የማነሳው ነው። እሱን አልፍናውን ይሄንን ይሄን ሐሳብ እየተናገረ መጣና ቁጥር 14 ላይ ነው። አሁንም እንግዲህ አለ ምንድነው እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን በየት ያለፈ በሰማያት ያለፈ ትልቅ ሊቀ ካህናት ማንም በሰማያት ሊያልፍ የሚችል ሰማያትን ሰንጥቆ ወደ እግዚአብሔር ክብር የሚመጣ የተወደደ የማዓዛ ሽታ ሆኖ ሊቀርብ የሚችል በብሉይ ኪዳን ያሉ ካህናት ሊሆኑ ስላልቻሉ የነዚህ ሁሉ ሊቀ ካህን የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሰማይን ሰንጥቆ በሰማይ የተወደደ በአባቱ ዘንድ የተወደደ የእግዚአብሔር ልጅ የተባለ ኢየሱስ አለን ተባለ። ክብር ለእግዚአብሔር ይሁን። ጸንተን አለ ሃይማኖታችንን እንጠብቅ። ለምን? እርሱ ሕያው ነው። ሌላ ሃይማኖት አልሰጠንም። አንዲት ሃይማኖት ነው እሱ የሰጠን፣ እሱም ክርስቶስ የሰጠን ሃይማኖት ነው። ሃይማኖት ምንድን ነው ያላችኝ እንደሆነ አብ ወልድ መንፈስ ቅዱስ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን አድርጎ በሰማይ ያለፈ ሊቀ ካህን ከሆነ እየሰራ ነው። ሊቀ ካህን ስራው ማገልገል። ስለዚህ አገልግሎቱ አሁን ማንን በመተካት ሆኗል? መንፈስ ቅዱስን በመተካት ሆኗል። ክብር ለእግዚአብሔር ይሁን። እኔ እስከ መጨረሻው ድረስ ከእናንተ ጋር ነኝ ያለው ያ የክርስቶስ መንፈስ በመንፈስ ቅዱስ ውስጥ ስላለ ማለት ነው። ጸንተን ሃይማኖታችን ጠብቅ ካለ በኋላ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ ላችሁ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው። ተርቧል፣ ተጠምቷል። በኃጢአትም እኮ ተፈትኗል፣ ግን አልወደቀም። በኃጢአት ሰይጣን ዲያብሎስ እኮ ፈትኖታል አይደል? እንዲሰግድለት የሚለውን ነገር እንዲያደርግ፣ እነዚህም ሁሉ ግን አልወደቀም። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ያውቃል። ይሄ ፈተና እንዳለብን ያውቃል። ይሄ ድካም እንዳለብን ያውቃል። ቃል ጌታችን ያውቃል። ወገኖቼ የማያውቅ አምላክ አይደለም የምናመልከው፣ የሚረዳ ጌታ ነው። እንደ ሰው አስተሳሰብ ከማሰብ እንውጣ ወገኖቼ። ጌታ መስዋዕት የከፈለው እንዲሁ አይደለም። ከኔና ከእናንተ ጋር ለዘላለም ሊኖር ስለወደደ ነው። በቃ ስለወደደ ነው። ምን ማድረግ ይቻላል? እሱ ስለወደደ ነው። በኋላ ምን አለ? የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። ካህናት ሊፈርዱባችሁ ይችላሉ። ዛሬ እኮ ሄዳችሁ እኮ የሆነ ነገር ብታማክሯቸው እኮ ምናልባት አይታወቅም ነገር ለሌላ ሰው ይነግራሉ፣ ወይም ደግሞ እነሱም ይሰለቻሉ የእናንተን ኃጢአትና ድካም መስማት። ነገር ግን በድካማችን ሊራራልን የሚችል ትልልቅ ሊቀ ካህን አለን ተባለ። ክብር ለእግዚአብሔር ይሁን። እና ይሄ ስላለ በድካማችን ሊራራልን የሚችል ስለሆነ፣ ምክንያቱም የማይችል ሊቀ ካህናት የለንም ተብለናል፣ የሚችል እንጂ ስላለን አለ። እንግዲህ አለ ምሕረትን እንድንቀበል በሚያስፈልገንም ጊዜ። በጣም እኮ የሚገርም ነገር ነው። ይኸውላችሁ አስተማማኝ የሆነ ነገር አለ ወገኖቼ። በቃ አስተማማኝ እኔና እናንተን ተክቶ የሚጠብቅ አስተማማኝ የሆነ ጥበቃ ሊራራልን የሚችል የሚረዳ የሚያውቅ
ጉድለትን የሚረዳ የሚያውቅ እንዲህ አይነት ወዳጅ እግራችን እስኪቀጥን በነጓዝ አናገኝ ወገኖቼ። ወዳጅ ካስፈልጋችሁ፣ ፍቅረኛ ካስፈልጋችሁ ይሄ ጌታ ፍቅረኛ ይሆናችሁ። አላስበላለኝ አላስጠጣለኝ የማያስበላና የማያስጠጣ ነገር ካለ እሱ የሱ ፍቅር ቢሆን ጥሩ ነው። እግዚአብሔር ይመስገን። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኛል። አሁን ተመልከቱ፣ ጸጋውን የሰጠው ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ። በጸጋው ጸድቃችሁ ለራሱ አሁን ለእርሱ እንድንሆን ማለት ነው። በጸጋው መጀመሪያ ጠራን፣ ከዛ በኋላ ጸጋውን ሰጠን። ምን ተባለ? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገለጠ ተባለ። ስለዚህ ይሄ ጸጋ ሰዎችን አድኖ ብቻ የቀረ አይደለም፣ ኃጢአተኝነትና ዓለማዊ ምኞትን እንድንክድ የሚያደርግ የተባረከው ተስፋችን ክርስቶስን እንድንጠብቅ በትዕግስት የሚያደርግ ራሳችንን እንድንገዛ የሚያደርግ እግዚአብሔር ይመስገን። ይሄ ተሰጥቷል ለሰው ልጅ። ታዲያ ከዚህ በላይ ምን ይሰጠው? አሁን ምን ምክንያት አለን እኔና እናንተ ወገኖች? በጣም ቀላል ነገር ከህይወትን በጣም አቅልሎት በነፃነት እንድንኖር በቃ ነገራችን ሸክማችን ሁሉ እሱ ላይ እንዲሆን። ምን በወጣችሁ እናንተ ሸክማችሁ ከብዷችሁ የምትጨነቁት ምን በወጣችሁ? እኔ ልሸከም ቀንበሬ ልዝም ነው እኮ ነው ያለን ወገኖች። የሚያሳርፍ ተገኝቶ ነው እንዴ? ሰው እኮ ነፃነት ተሰጥቶት እኮ ነው ራሱን በባርነት የሚያኖረው። ስለዚህ ቅድስና የነፃነት ኑሮ ነው እንጂ ሰዎች የመታሰር ወይም ደግሞ የሆነ ነገር የመወሰን አድርጎ ሊይዙት አይገባም። ባለፈው ምሳሌ እንዳመጣውላችሁ ስጋው ደግሞ ከተቀበልኩ በቃ ታስሬ አንዴ መንፈሳዊ ሆኜ መቅረቴ ነው የሚል አስተሳሰብ ያላቸው ልክ ከዛ በኋላ ኃጢአት በቃ የማይሰሩ ፍጹማን እንደሚሆኑ አድርገው የሚቆጥሩ የጌታችን የመድኃኒታችን የኢየሱስ ክርስቶስ ከኃጢአት ደም ከኃጢአት ሁሉን ያነጻል ተባለ። ዛሬም ኃጢአት ብንሰራ ከኃጢአታችን ሊያጥበን የሚችል የሚያነጻን የጌታችን የመድኃኒታችን የኢየሱስ ክርስቶስ የፈሰሰው ደም። ስለዚህ የሚያስፈልገን የሚረዳን ጸጋ እንድናገኝ ወደ ጸጋው ዙፋን አለ። አሁን ጸጋው ነው ለዚህ ነገር የሚያበቃን። በቃ ጸጋው ነው የሚደግፈን፣ ጸጋው ነው የሚያበረታን። ጸጋውን ታዲያ እንዴት እናገኝ ያለን እንደሆነ ወደ ጸጋው ዙፋን በእምነት። ጉዳዩ እኮ ከእምነት ጋር የተያያዘ ነው። እምነት ፓወርፉል ነው ወገኖቼ። ሰዎች ከእምነት ይልቅ ስራ ነው ቶሎ የሚታያቸው። ምን ይደረግ አካልን ስለያዘን አስተሳሰባችንም ምድራዊ አካላዊ ስለሆነ ነገራችን ሁሉ የተወሰነው በድርጊት ላይ ነው እንጂ በእምነት ላይ አይደለም። ስለዚህ ከእምነት ወጣችሁ ተባልን እኮ፣ ከህይወት ወጣችሁ ተባልን። ለዚህ እኮ ነው ሰው ሁላችን በእምነት የምንቸገረው። የኃጢአትን ኃይል ማሸነፍ የምንችልበት እምነታችን ደክሟል። ስለዚህ እምነትን ጨምርልን እያልን መጸለይ መልካም ነገር ነው። ስለ ብዙ ነገር እንጠይቃለን ጌታን እኮ፣ ስለ ትምህርቴ፣ ስለ ስራዬ፣ ስለ ቤተሰቦቼ፣ ስለ ልጆቼ ጠይቀዋለሁ። ስለ እምነቴ አንድ ቀን ጠይቀዋላቅም። በቃ አማኝ ነኝ ኦርቶዶክስ አማኝ ነኝ ብለን የተቀመጥ ነው። እንደዛ አይደለም። እምነት የሚሰራ ነው፣ ኃይል ያለው ነው ወገኖቼ። እንድንታዘዝ የሚያደርግ ነው። ከክርስቶስ የተቀበልነው እምነት እንድንታዘዝ የሚያደርግ ነው። ሕያው እምነት ነው። ያዕቆብ እንዳለው የሚሰራ እምነት ነው። ስለዚህ እናንተ እኮ ሳታውቁት እኮ ቆይ ይሄን ላድርግ እኮ ሳትሉት እኮ ነው የእምነቱ ኃይል እኮ ነው የሚያሰራችሁ። ሳትወዱ በግዷችሁ እኮ ነው። አሁን እምነት ውስጥ በቃ በእምነት ኃይል ስንበረታ ራሱ የእምነቱ ኃይል ነው የሚያንቀሳቅሰን፣ እኔና እናንተ ሞተር ሆኖ ያንቀሳቅሰን። እግዚአብሔር ስሙ የተመሰገነ። ስለዚህ ጸጋው ምንድን ነው ማለት ነው? ተዘጋጅቷል ማለት ነው። ይሄን የምንታዘዝበት ትልቁ ነገር በጸጋው ነው ማለት ነው። ሶስተኛው ሀሳብ እንዴት በቅድስና እንኑር በሚለው ውስጥ አንድ ነገር ዝም ብሎ ታየኝ እኔ ይህን ነገር በተዘዋዋሪ ካልተረዳችሁት
በቀላሉ ግልጽ ሐሳቡ ወይም ግልጽ ነገግሩ እንደዛ አይነት ሐሳብ ላይ ሰጣችሁ ይችል ይሆናል። ነገር ግን አንድ ምን እንድናየው መፈልገው ነገር አለ። ኤፌሶን ምዕራፍ 1 አውጡልኝ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እርሱም የበደላችን ስርየት ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ አሳቡ የፈቃዱን ምስጢር አስታውቆናልና። አለው ታስሙና ቤሪ ባክሽ እናቴ ጸጋውን አብዛልሽ። በጣም የሚገርም ነገር ነው። ጸጋው እንዳለ ነው የታወቀ ነው። ብዙ ቦታ ብታዩ በጸጋው ምን ያህል እግዚአብሔር ሊረዳን እንደሚችል የታወቀ ነው። እዚህ ቁጥር 6 ላይም ስታዩት የጸጋው ክብር ይመሰገን ዘንድ አለ። የጸጋው ክብር ይመሰገን ዘንድ ይህን አደረገ። በወድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችን አገኘን። እርሱም የበደላችን ስርየት ብሎ ጸጋውንም አለ። ይኸውላችሁ የበደላችን ስርየት ተደረገልን። ከዛ በኋላ ጸጋውንም በጥበብና በአእምሮ ሁሉ ምን አደረገልን? አበዛልን። በማ በኛ እግዚአብሔር ስሙ የተመሰገነ። ስለዚህ ጸጋው ምን ያህል ኃይል እንዳለው እንድንረዳ ያስፈልጋል። በሶስተኛ ግን አሁን እዚህ ጋር እኔ ልናገር የፈለግኩት ነገር ተባርከናል። አሁን ተመልከቱ፣ የተባረክንን ቁጥር ሶስትን እዩት። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን በሰማያዊ ስፍራ ምን ያልን? የተባረክን። ምን ብለናል? ተባርከናል። እንዴት ነው የተባረክነው ያልን እንደሆነ በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ተባለ። በመንፈሳዊ በረከት ነው የባረከን። በመንፈሳዊ በረከት ከባረከን እንግዲህ ቅዱሳን በፊቱ ቅዱሳንና ነውር የሌለን እንድንሆን ነው። እንዴ ቆይ እስኪ ምዕራፍ 2 ላይ እዛው እንዳለ እዛው ላይ ምንም ሳትንቀሳቀሱ ምዕራፍ 2 ነው ይሉት። ቁጥር 1 ይታያችኋል። በበደላችሁና በኃጢአታችሁ ሙታን ነበራችሁ። እግዚኦ! አሁን ከመሞት በአንድ ጊዜ ቅዱስና ነውር የሌለ በበደልና በኃጢአት ያለውን ሰው በአንድ ጊዜ ቅዱስና ነውር የሌለ እንዲሆን አድርጎ ማስቀመጥ ፌር አይደለም ነበር የምንለው እኔና እናንተ ብንሆን ሰጪዎቹ። ያጠፋውን ሰው ልክ ጌታችን እንዳደረገው ለማድረግ አይደለም ክርስቶስ ራሱን ከፍሎ ደሙን አፍስሶ ቀርቶ ሰው ራሱን መስዋዕት ሳያደርግ በጠረጴዛ ዙሪያ እንኳን ቢነጋገር ስለ አንድ ወንጀለኛ ሬት አባቱ ነው የምንለው። ቅዱስና ነውር በምንም ተአምር ሊመጣም አይችልም እንጂ የዚ አይነት አስተሳሰብና አመለካከት ስላለ እስቲል ጌታችን የቀደሰንን ቅድስና እንኳን አንቀበልም ያለን። በጣም የሚገርማችሁ የሰው ልጅ ጸባይ ከሚነሳበት ከሚኖርበት አስተሳሰብ ስለሆነ ተነስቶ የሚያስበው ከእግዚአብሔር ቃል ቢሆን ኖሮ መነሻው ይስተካከል ነበር አስተሳሰቡ። ግን አስተሳሰቡ የሚነሳው ከሚያየው፣ ከማህበረሰቡ፣ ከሚሰማው፣ ከስጋዊ ሀሳብ ተነስቶ ነው ወደ መንፈሳዊ ነገር መሄድ የሚፈልገው። ከመንፈሳዊ ነገር ግን ቢመጣ የበዛ ነገር ይዞ ይመጣና በበረከት ውስጥ ያልፋል። ክብር ለእግዚአብሔር ይሁን። እግዚአብሔር ያደረገልን ነገር እንደዛ ነው።
بفيتو قدوسانا نور يليلن اندنهون ببلن نباتات يالون سو بفيتو قدوسنا نور يليلن ديهون يا در لكبت نقبينون يرسو منقرنو يكفرو نقرنو سلزيل إهنن قدان يمنناك اللبت من ماينا المكريات يلن موقرنو جي اقزابير يا در لقلن قلتا اجيك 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 كفتينانو كيت نيوم نقر قارمي ورا دراي دلب ترى لزيكيتا نفس اندي تاي ستب نفس بجوال لش انيا نفس بجوال لش اندي هاينا تاملاك لما لكي قبوان سلزي هاو من دنو بسماي بمنفساي بركات يباركن تبالا سلزي يتباركن وعهن نتبين لامتا اللاش يتبارك يسار قال اندي اندي يتبارك يواشال اندي يتبارككم ليتن يوم ماينت حاجات ادلاي ستم لمن مكناكم تباركوا لا يمي فلقونا قال قلوا ببركة استعلم سلذي مواشي بات ميكات فبات مكنات سقوان لما سنستم يهون بيتن يوم نقرس لمالف كذاك تسد او بركة وجه يهون ليلة يمي عمد او نقر يلا سلذي بركة كتوانا بسماعنا بمدراي بركة يتباركنو مكناتهم بسماع صفرانو كنو ميتبار بسماع كتبارك يمدرو قلانو مكناتهم سماع هون مايسنو كالسوغار بك انو اسكمت ان كتبارك بكابة كتك أمسك بطبوتا إيهون جي قدعو دي انكوان كسامايك أرتو كو كاورو بلان لايهون انكو ترارو چن بنناعيشو ميلا مسلونا ميطايونكو عندان دي انكوان تبياهون بناركوان ناعيشو سلزي قدعو جي هولو كتك أمسك بطنقر عانس عرمان ملكتن جي مدر لايهون انكايينو ترارو ترارانو ميهون سلزي ببركت وست يالسو لواشنا لسرق سلمايتشد بكدسنا عندينو يميارك يوستون امنت يمياسات دقنو تبارك كاللو اني يتبارك كنين عرارك سم بيه بكزابي فيت عندما سكر لسيطان مكر اجين اندال ست لبين اندال كفت اوهنالو سلزي إيه عندو منغنو راسن ياللبتن بوتا سو ياللبتن بوتا ماوك ماستوال تغبي نگر قاينة يتبارك كنين اندي هانا نگر عيمة تنين يمي مير استساسة بنا عملكا كاسم كنياتون من دنو يتبارو يتسد أوس أقال بتقببنا بآمرو هلو عبزال لنو سلزي بآمرو عجن اند الناس وند الناس تولو يمي عرقنو مارسن إيه ورزا عينت يوت اندانهيت سلم يارك زاوير سمويتا مساكرم سلزي عون يما جمّر يونا كان ما تاسس نوبلنا من تاسس بدنكر هلتين يونا كان من تاسس بدنكر من فتصمو بمن دنوان بس اقاو بلنا إيه بس اقاو يتساتان النكر دقمو سن نوربت راساتشن بمن وست ماسك متعلبنا لن بسوستان يو يتباركن اندهونن ماسكمت لنبارك ايدلم يتباركن اندهون كناتم لنبارك كارن يننا انانت السرا ما ينجمر نوون يننا انانت واقدا واملس دارين الساب انغبا نغاطياتن انسرا انشلال ادل اغزابير بسماي بركات كباركن بركاتاچنن ياسبن منور علبن يا قدسنا هيوتن اندنور يردانا لياكسنا على مالسنا اشي النزي النقروش مياسراتشو النزي النقروشو اندن لما مداتشو مور مياسراتشونا اننا نانتا انفولف اندن نارك بات مياركو نقروش سوستو نقروش عدو النزي النقروش بميكاتلو سامنت اندك زاير فكار نمارادن السو يمن النقاقر ونطب الناسب يمجارشو يتمرتاتشن مجارشو هنان በዛ ውስጥ ጥያቄዎች ካላችሁ እስከ ዛሬ ከተማርናቸው ውስጥ እንደገና ደግሞ በህይወት በኑሮ ማድረግ የሚገባን ነገር ማለት ሰው መቼም በቅድስና ሲኖር ባንድ ጊዜ
በንድግዜ ላይ አወጣ ማለት ቀደም ባለፈው እንደተነጋገር ነው ቀስያን ስለዚህ ወንድሞች በህብረት ቢቀመጡ መልካም ነው ያማረ ነው ስለሚል መመካከር ጥሩ ነው ተመካከሩ እየተገናኛችሁ ተደዋወሉ ሱስት ያላችሁ ወንድሞች እናቶች ፕሊስ ተደዋወሉ አንዳቸው ቢደክሙ አንዳቸው አንዳችሁን አበርቱ አንዳቸው ቢቸገሩ ፕሊስ ከችግራቸው ጎን ሆኑላቸው ምክንያቱም ይሄ ምድር አላፊ ነው እኛ ለዚህ ምድር አንኖር በመሰረቱ እግዚአብሔር የሌላ አገር ዜጎች እንደሆንን በልባችንና በአእምሯችን ካልጨመረልን እንቸገራለን እየቆዘምን በዚህ ምድር ላይ ነገር ግን በዚህ ውስጥ ሁሉ ግን እንዳትረሱ የምፈልገው ነገር ምንድን ነው ልጅ ይቀጣል ተብሏል እንዳልኳችሁ ማለት ነው አሁን በቅጣት ውስጥ ግን ዲቃላ ስላልሆነን እግዚአብሔር ስለሚቀጣን ያንን ቅጣት ማቃለል የለብንም ደስ ሊለን ይገባል በዛ እንትን ውስጥ ምክንያቱም እግዚአብሔር እንድንመለስለት ስለሚፈልግ ማለት ነው እና አንዳንድ ጊዜ መከራ አይደለም ድብደባ አይደለም እግዚአብሔር እንደ ቅጣት ነው የሚያመጣው ማለት ነው ስለዚህ እምነት ስንኖር እግዚአብሔር በጥፋታችን ሲቀጣን ያንን እንደመማሪያ እንጠቀምበት እንጂ እንደመከራ ወይም እግዚአብሔር እንደሌለ ወይም ደግሞ እግዚአብሔር እንዳላሰበን አድርገን ማሰብ የለብንም አስተሳሰባችን መቀየር አለበት ምክንያቱም በአዲስ ህይወት ውስጥ ስለምንኖር ማለት ነው ለዛሬ ይበቃናል እግዚአብሔር ይመስገን እዚህ ድረስ እግዚአብሔር ቃሉን ስለገለጠልን እናመሰግናለን ያስተማረን አምላካችን ስሙ የተመሰገነ ይሁን ወስብሐት ለእግዚአብሔር